እናታለኝ የምታብስ እንባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በእያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከድሚያችን ይሄንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለጽዮን ማርያም መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት የምታባረሩበት የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቀብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለማይነገር ስጦታው ተነግሮ ስለማያልቀው ቸርነቱ ክብርና ምስጋና አምልኮትና ወዳሴ ከምድር እስከ አርያም ድረስ ለአብ ለወልድ ለመንፈስ ቅዱስ ይሁን አሜን። እግዚአብሔር ይክበር ይመስገን። ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ያድልልን። ከዚህ የበለጠ ደግሞ የምታገለግልበትን እድሜውና ጤንነቱን አብዝቶ ይስጥልን፣ ጸጋውን ያብዛልን። እኔ ወለተ ሥላሴ ይባላለሁ። ያለሁት በአረብ ሀገር ነው። ቅዱስ ገብርኤል ያደረገልኝን ነገር ለመናገር ነው።
ቅዱስ ገብርኤል ብቻ አይደለም፣ እናታችን ቅድስት ድንግል ማርያም፣ እናት የቅድስት ክርስቶስ ሰምራ፣ አባታችን ጻድቁ አቡነ እስትንፋሰ ክርስቶስ፣ ቅዱስ ሚካኤል ሁላቸውም አድርገውልኛል። ሌሎቹን በሌላ ጊዜ እናገራለሁ፣ ግን ዛሬ የዛሬ ወር በጣም ተጨንቄ በጣም አሞኝ መላጥ ፍት ብሎኝ በነበርኩበት ጊዜ ዝክረ ቅዱሳንን ማዳመጥ ጀመርኩ። ገብርኤል 3 ቀን ይቀረዋል ሲባል በቀን 14 መሰለኝ ማዳመጥ የጀመርኩት። እንደዛ ነው የዛሬ ወር ሳዳምጥ የተደረገላቸውን ሰዎች ሳዳምጥ እኔም በቀን 18 በጣም አሞኝ ስለነበረ በድሮም ትሰማኛለህ፣ ከልጅነት የምትሰማኝ አባቴ ቅዱስ ገብርኤል ስጠራክ ቶሎ የምትደርስልኝ፣ አሁንም ካለሁበት ህመም ፈጥነ ፈውሰኝ፣ ያለሁት በሰው ሀገር ነው፣ ሰርቼ መለወጥ እፈልጋለሁ፣ እባክህን እርዳኝ፣ ጤንነቴን ስጠኝ ብዬ አልቅሽ የለመንኩት የዛሬ ወር በጣም አሞኝ፣ በቃ ከወገቤ በታች መቆም አልችልም፣ እግሬም ታች የምቆምበት እግሬም በጣም አብጦ ነበረ። መላ ጠፋኝ። መላ ሲጠፋኝ ቅዱስ ገብርኤል ፈጥነህ ድረስልኝ፣ ለሰዎች እንደደረስክላቸው ሰዎች እንደሚመሰክሩ ልክ ሁሉ እኔም እመሰክርልሃለሁ፣ መናገር ባልችልም በሰጠኸኝ ችሎታ እናገራለሁ መሰክራለሁ ብዬ እኔም በዛ ሰዓት ቃል ገባው። በእውነት ቅዱስ ገብርኤል የተመሰገነ ይሁን። ከልጅነቴም ስጠራው ፈጥኖ የሚደርስልኝና የሚሰማኝ ነው፣ ፈጥኖ ደረሰልኝ። በ18 አልቅሼ ነግሬው በእለቱ ቀን በ19 መልኩን አድርሼ እንደ ጸበል አድርግልኝ ብዬ ዝክረ ቅዱሳንንም ከፍቼ ትቼው ስራዬን ሄድኩኝ። ስራዬን ሰርቼ መጥቼ ደግሞ ጠጣሁት። ከዛ በኋላ እግዚአብሔር ይክበር ይመስገን ይሄ ወር በሙሉ አልተመለሰብኝም አላመመኝም። እግዚአብሔር ይክበር ይመስገን በጤና እየሰራው ነው። ቅዱስ ገብርኤል ክብር ምስጋና ይድረሰው፣ መድኃኔዓለም የተመሰገነ ይሁን። ቅዱስ ገብርኤል ለኔ እንዳደረገልኝ ለሁላችሁም ያድርግላችሁ። ለኔ የደረሰው ቅዱስ ገብርኤል ለሁላችሁም ይድረስላችሁ። ከብዙ ነገር ታድጎኛል፣ ከብዙ ነገርም ጠርቼው ደርሶልኛል። ይሄ ግን ለየት ያለብኝ መስራት እስከሚያቀተኝ ድረስ ደርሼ እያለቀስኩ ስለምነው ፈጥኖ ደርሶ ፈውሶኛልና እኔን የፈወሰኝ ቅዱስ ገብርኤል እናንተን የሚፈውሳችሁ፣ ለኔ ደረሰልኝ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። እግዚአብሔር አምላክ ለወንድማችን ረጅም እድሜ ከሙሉ ጤንነት ያድልልን። በእውነት መናገር አልችልም። ስንት ጊዜ ሪከርድ እያረኩ ነው የደለትኩት፣ ግን መናገር ስለማልችል ነው። እና እግዚአብሔር አምላክ ይስጥልን፣ እግዚአብሔር ያክብርልን፣ ረጅም እድሜ ከሙሉ ጤንነት ያድልልን ወንድማችን። አሜን። ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔር ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራምነታቸው ቆመ ተገኘ መሀከላቸው ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን ውሃው ሲዘልል ቢያስደነግጥም በጋኖቹም ውስጥ ቢነዋወስም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ ገብርኤል ኃያል መላከ ሰላም መላከ ብስራት
የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏን በልባችን ፊት ቆመናን ባርከን ብለን ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነሱ ጋራ አትፍሪ አላት ስለምን ትፍራ አምነው ደነሱት ያንን መከራ ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን እኔም አምናለው አድነኝ ብዬ ቆመ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበትን ጽናቱን ስጠኝ ድልን ሳበት ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን አሚን። ቅዱስ ገብርኤል ዝማሪያችንን ይቀበልልን። ለሁላችሁም ለኔ ያደረገልን ቅዱስ ገብርኤል ለሁላችሁም ያድርግላችሁ። ወንድማችን አመሰግናለሁ። እግዚአብሔር ይስጥልን ጸጋውን፣ እድሜውን፣ በረከቱን፣ ጤንነቱን ያድልልን፣ ከነ ቤተሰቦች ይጠብቅልን። አሚኑ ሰዋለ እግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆያል። ለህይወት ያሰማልን። ለህይወታችን እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ ሪከርድ እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም ሼር ላይክ በማድረግ ለመመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ዝክር ቤተሰብ የሆናችሁ ሁላችሁም በትህትና ይህንን ምስል ቪዲዮ ሼር በማድረግ ለመመናን እንድታደርሱልን በስላሴ ስም እንጠይቃችኋለን። እግዚአብሔር ቢረዳኝ ከዚህ በመቀጠል ደግሞ ድርሳነ ጽዮንን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአካእ በቤቃ በክስብኤል ስም እንጀምራለን። ይህም በጽራ አርያም የተጻፈ ህቡ ሚስጥር ነው። አኳኋኑ በሰውና በመላእክት ህሊና ተመርምሮ የማይታወቅ በመናፍቃን መዶሻ የማይወቀር በጠብ ጊዜ የማይቸነፍ የተዘረጋ መጋረጃውና ዙፋኑ የእሳት የሚሆን ዙሪያው በመብረቅ የተከበበ ፈረሶቹ አራት የሆኑ ምስጋናው በትጉሃን መላእክት አፍ የተመላ ብዙ የሚሆን ዓለማት ሳይፈጠሩ ሰማያዊ ሳይከናወን ያለ ለይኩን ብሎ መላእክት በአፍ እስትንፋስ የፈጠረ በአርያውና በአምሳያው ከአራቱ ባሕርያት አዳምን የፈጠረ ጽኑ የሆነ ቀኝ እጅ ሰውን በመፍጠረ ጊዜ ዓለማትን አዝማናትን እስከ መጨረሻው ያከናወነ በመናገር የማያልቅ የእሱ ጥበብ ብዙ የሚሆን አንድ አምላክ አንድ ጌታ ለሆነ ሁሉ ከአንድ ከእሱ ምንጭነት ለተገኘ በእውነት ያልሐሰት ድዳ ለባንደ ሎህ በሆነ ልሳንም በፍጥረት ሁሉ ላይ አፍ ምስጋናን ይገባዋል። ዛሬም ዘወትርም ለዘላለሙ ይደረግልን። በእውነት ያልሐሰት ብርሃን ያለበት የወርቅ መቅረዝ የታመነች የሕግ ታቦት ንጽሕት ብርህት የምትሆን ሰማያዊት ጽዮን እመቤታችን በዓሏን ለማክበር እየጮሁ እያደነቅኩ አመሰግንሃለሁ። ምድራውያን ጻድቃን ሰማያውያን መላእክት የሚያመሰግኗት ከእግዚአብሔር ብቻ በቀር በክብር በገናንነት በደም ግባትና በማማር የሚተካከላት እንደ እርሷ ሌላ እግረ ህሊና በአደባባይ የተመላለሰ ጊዜ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያልኩ አነባለሁ እተረጉማለሁ በማለት ደስ አለኝ። ዳግመኛም ጽዮን ከጥንት ነበረች ነቢይ በአርያም የምስጋናው ማደሪያ ለዘላለም ሰራ እንዳለ በኢየሩሳሌም ምድር እመቤታችን ከዓለም በፊት በህሊና አምላክ ነበረች። ይህችውም ደግሞ
የቅዱሳን ማደሪያ የምትሆነ ሰማያዊ ጽዮን ናት። ከወገኖቿ ጋር ለዘላለም ነክሳ የምትኖር የእግዚአብሔር አብ ልጅ ብርሃን ያበራላት በገናናው ንጉሥ የእግዚአብሔር ማደሪያ ደብረ ጽዮን መስአ በኩል ባለ የፀሐይ መውጫ አለች ብሏልና የተካፈሉ ጻድቃን ሰማዕታት መምጣቷን ተስፋ የሚያደርጉ ከመሆኑ አስቀድሞ ሳይሆን ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጦ ፈጠራት፣ መረጫት፣ ወድጃታለሁና ከእርሷ አድራለሁ አለ። ጌታችን እግዚአብሔር አውቆ መጀመሪያ ጽዮንን እንደ ፈጠራት በእውነት መረጣት። ኑሯ ከሚወጣበት ከጽኑ ባርነት ሕዝቡን ነፃ ባወጣቸው ጊዜ ባሪያውና ነቢይ የሚሆን ሙሴ ወደ ደብረ ሲና በወጣ ጊዜ ከዚሁ ቁም አለው። ወደ ተራራው ራስ ከአንተ ጋር የወጣና ወደ ተራራው ራስ ያለ አንተ የወጣ የለም፣ የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ይህን የሚመስለውን ተናግሮ በፈጸመ ጊዜ ትእዛዛት የተጻፈበት ጽላት በእጁ ሰጠው። በግራና በቀኝ በሁለት ጎኖቹ የተጻፉ 10 ቃላት ያሉበት ጽሕፈታቸው በእግዚአብሔር እጅ የተጻፉ ናቸው። በሰሌዳውም የእግዚአብሔር ስም የተጻፈበት ነው። ትርጓሚያውም ወልደ እግዚአብሔር ማለት ነው። እግዚአብሔር ለሙሴ ኪዳን ያለበት ጽላት ሰጠው። በዚህም ነገር ከእስራኤል ሁሉ ጋር ቃል ኪዳኔን አጸናለሁ አለ። ይህንን ለሙሴ በነገረው ጊዜ ቃል ኪዳን ያላት የሕግ ታቦት በምትሆን በማርያም ማኅፀን ጌታችን ሰው እንደሚሆን አውቆ እስራኤላውያን የተባሉ ምእመናንም ይድኑባት ዘንድ ሙሴ በእግዚአብሔር ፊት ቁሞ ሳለ በመለኮት ጣቶች በእሳት ቀለም የተጻፉ ቃሎች ያሉበትን ጽላት በእጁ ተቀበለ። ጽሕፈቱም እንዲህ ያለ ነበረ። በሄኖክ ፊደላትና በዕብራይስጥ ቋንቋ አእምሮ የተጻፉ ቃሉና ነገሩ ፊደሉ እንዲህ ነው። አንድ ቃል ከሚወድቅ ሰማይና ምድር ቢያልፍ የሚቀለው አቀራረጹ አሰራረዙ እንዴት እንደምትሆን 10 ቃላት ናቸው። ዳግመኛም እግዚአብሔር ለሙሴ አለው፣ ከነገደ ዳን የሚወለድ የነ አስመካ ልጅ ኤልያብንና የኦር ልጅ የሚሆን የዘውፊ ልጅ ባሲሊኤልን ጥበብን መላኋቸው። ፍጹም አእምሮና መንፈስ ቅዱስ የሚወደውን ጥበብ ሰጠኋቸው። የደብተራ ስራዋን ሁሉ ይሰሩ ዘንድ አቀራረጹ አንድ የሚሆን የጽላቷም ስራ በደብተራ ኦሪት ውስጥ የሚኖር መብራት ያለበት መቅረጽ ነው። ሙሴ ታዞ ያንን ጽላት ይዞ ከደብረ ሲና ወረደ። ወደ ሕዝቡም ተመልሶ የእግዚአብሔር ትእዛዝ ነገራቸው። እነዚህ ሁለቱን ብልሆች የደብተራ ኦሪቱ ስርዓት ያደርጉ ዘንድ አዘዛቸው። በሰው ልቦና ታስቦ የማይገኝ ስራ ሰሯት። የአስሩ አደባባይ ደረጃ እያንዳንዱ ከላይ ወደ ታች ክንድ የሚሆን ስፋቱ 4 ክንድ የሚሆን መጋረጃ አደረጉ። የደብተራ ኦሪትን መጋረጃ ከእንቁ ወገን ከፍታ ቀን ገምጃ አደረጉ። ስዕለ ኪሩቤልን ያለበትን አእማድ አቆሙ። የእግዚአብሔር የምስጋና መደሪያ ታቦት በበላዩዋ የምትቀመጥበት መንበር ሰሩ። በመንበሩ ዳርቻ በሁለቱ ኪሩቤል አምሳል ቀርጸው አቆሙ። አንዱም ኪሩቤል ከመንበር እግር ስር ነውና ጽላትን በክንፋቸው ይጋርዳሉ። 15 ከወርቅ አይነት የቀረጸ ሽልማት፣ 7 ግን ለደብተራ ኦሪት ስራ ያመጡት ወርቅ ንጹህ ነው። ቁጥሩ በእውነተኛ አዋቂ ሚዛን የተመዘነ ሲሆን በወርቅና በብር በተሰራ አይማድ አቁመው ደብተራ ኦሪትን ለብጠው ሽልማቷ የደብተራ ኦሪት ስራ እንዲህ አምሮ ተፈጸመ። ስራዋን በእያንዳንዱ እናገር ዘንድ ትርጓሚዋ አቃተኝ። ቅዱስ ጳውሎስ በወገን በወገኑ ለመናገር አይቻልም እንዳለ ከዚህ በኋላ እግዚአብሔር ሙሴን ተናገረው። በመጀመሪያው ሰረቀ ወረሃ ደብተራ ኦሪትን ተከላት አለው። ታቦቴንም ኪሩቤልን የሚጋርዷት መንበረ ካለችበት ውስጥ አኖራት አለው። 10 ቃላት የተጻፉበትን የሕግ ጽላትን መንበር ውስጥ አኖሯት። ለምስጋናዬም በዚህ እታወቃለሁ። ጌታ እንዳዘዘው አድርጎ ከደብተራ ኦሪት ውስጥ አኖራት። ጽላቱንም ከመንበረ ውስጥ ከወርቅ ሕብር በተሰራ መጋረጃ ጋረዳት። እግዚአብሔር እንዳዘዘው ደብተራ ኦሪትም የእግዚአብሔርን ምስጋና ተመላች። ለሁል ቀን ደግሞ ይብራን
አምድ ደመና ደመ በበላ አለ በለሊት በእስራኤል ሁሉ ፊት ይበራ ነበር ከሰማያን ከምድራን የሚመስላት ደሞ የለ ንጽህ ታቦት የተባለች ነቤታችን ማርያም ናት። ጥላትም የተባለ በማህፀኗ አድሮ ሰው የሆነ ቃል እግዚአብሔር ወልድ ነውና ሙሴ በሞት እስኪያልፍ ድረስ በማይናገር በማይመረመር ምስጋና እየተመሰገነች የሕገ ታቦት ጽዮን እንደዚህ ኖረች። ከሁሉ በኋላ እስራኤል ከግብጽ ወጥተው ደግሞ ኢያሪኮን በተሻገሩ ጊዜ ለዋን ካህናት ታቦተ ጽዮንን ተሸክመው ከዮርዳኖስ ውስጥ ገብተው በባህር መካከል ቆመው ዳሄርም እስራኤልን በመላ እንዲሻገሩ ድረስ እንደ ግድግዳ ቆመ እንጂ መውረድ ደግሞ አልቻለም። ውሃውም እስከ ላይ ሞልቶ ነበረ። ካህናት ታቦተ ጽዮንን ተሸክመው እንደ ተሸለሙ በደረቅ ደግሞ ምድር ቆሙ። ከዚያን በኋላ የካህናት እግራቸው ደግሞ ከቆመበት ከ12ቱ ነገደ እስራኤል ቁጥር 12ቱ ድንጋዮች የያዙ ህዝቡ ከተሻገሩ በኋላ ታቦተ ጽዮንን የተሸከሙት ካህናት ወጡ። ዮርዳኖስን እንደ ቀድሞ እስከ አፋፍ ድረስ ሙሉ ሆኖ ይህንን ያደርግላቸውም ሰማያዊ ጽዮን ናት። ይህንም ቀዳማይ ወርሃ በተባለው በስብራዮስ ወርሃ መጋቢት 10 ቀን ነው። የእስራኤል ልጆች ሁሉ ታላቅ ምስጋና አመሰገኑ። መቤታችን ጽዮን አመሰገኗት በታላቅ ድንፋታ። በሁሉ ከእስራኤል ህዝብና ከካህናት ጋር የእግዚአብሔር የሕግ ታቦት ኢያሪኮን ዞረች። ያን ጊዜም ቅጽሯ ደግሞ ተናደ። አገሪቱንም ደግሞ በእሳት አቃጠሏት። ለቤተ እግዚአብሔር የሚሆን ደግሞ ከወርቅና ከብር እቃብ ደግሞ በቀር በመሰዋ ደግሞ የቀረ የለም። የኢያሪኮን ሰዎችና እንስሳዎችን ደግሞ እስክታጠፋቸው ድረስ ደግሞ ታላላቅ ኃይሎች ደግሞ አደረገች። በጋዛም ሰዎች ላይ ደግሞ እመቤታችን ጽዮን ማርያም ኃይልን አደረገች። እንደ እልፍ 2000 የሚሆኑ ሰዎችን ሴቶችና ወንዶችን ሁሉን አስገድላ አሳመነች። እነሆ ሁሉን ደግሞ የጋይ ሰዎች ናቸው። አገራቸው ደግሞ በእሳት አቃጠለች፣ አመድም አደረገች። እስከ ዛሬ ድረስ ከእነሱ ውስጥ ደግሞ የሚኖሩ ሰው ደግሞ እንዳይገኝ ያደረገች የጋይን ንጉሥ በዝግባ ደግሞ እንጨት ላይ ደግሞ እንዲሰቀል ደግሞ አደረገች። የእግዚአብሔር ኃይል ደግሞ ከእነርሷ ጋር ይሄዳልና መላእክትም መንገዷን ደግሞ ይጠርጋሉ። ክፎችና ደግሞ ብዙዎች ነገስታት እያጠፉት ብዙ ዘመኖችን እንዲሁ ደግሞ ኖረች። የፈጣሪዋ ስም የማይጠራባቸው ደግሞ አገሮችን ታጠፋቸዋለች። አሁንም ወንድሞቼ አባቶቼ ወይ ደግሞ ለበዓሏ ምስጋና አቀርባችሁ ጽዮንን ከበቧት። እሷ ግን ደግሞ በምስጋና ያጌጠች ናት። የትጉሃን ደግሞ መላእክት ከቅዱሳን ሁሉ መንግስተ ሰማያት ከፍ ብላ ትገኛለች። የፈጣሪያችንን የአማኑኤል ሀገር የምትሆን እናታችን ጽዮን ናት። የሮብዓምን አባት የሶሎሞንን የወርቅ ዙፋን ደግሞ የምትመስል የሊባኖስ ሙሽራ ከባርነት ነጻ የሚያወጣት ስልጣን በነገሰ ጊዜ 12 የወርቅ አንበሶችን የተቀረጹባት ደግሞ ከብርሃን ደግሞ አባት እግዚአብሔር ዘንድ የተሰጣት ክብር ጸጋ ምን ያህላል። በባህሪ ደግሞ መንግስት አንድ የሚሆን በእግዚአብሔር አብ ህሊና በወልድ ዋህድ ፈቃድ በመንፈስ ቅዱስ ጳራክሊጦስ ሀብት አለማት ደግሞ ሳይፈጠሩ የነበረች የህጋችን ታቦት እመቤታችን ጽዮን ናት። ለእሱ ማደሪያ ትሆን ዘንድ ለዘላለም ማደሪያ እንድትሆነው ደግሞ ከእርሷ ለማደር ለመርጫት አለውና ብሎ ደግሞ እግዚአብሔር ተናገረ። ጽዮንን ለመመረጡ መጽሐፍ እንዳለ በእውነት ጽዮንን መረጣት፣ ወደዳት፣ ማደሪያውን በአርያውም ሰራ። ዘወትርም ከመላእክቶች ጋር ይጎበኛታል። በመዓልትም በሌሊትም በሮቹ አይዘጉም። በውስጧም የሚኖሩበትን አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ያለ ደስታና ያለ ተድላ በቀረ ውስጧ ሐዘን የለም። ብርድና ዋይ ቀንና ሌሊት ፀሐይና ጨረቃ በውስጧ የሚያበራ የለም። የሰማይ በታች በውስጧ ምንም ምንም አትሻም። በግእ በተባለ ደግሞ በጌታችን ደም ልብሳቸውን ደግሞ ካነጹ በገድላቸው ጽናት ከተወደዱ ደግሞ ከቅዱሳን በቀር እለዚህ የሰኔል ደግሞ ዝንጣፌ የያዙ ናቸው። የእግዚአብሔር ባሪያ ሙሴ እንዳመሰገነው ያለ ምስጋና በበጉ ማህሌት ደግሞ በአደባባይ መንገዷ ላይ ቆሞ ደግሞ ከዓለማት ሁሉ ጽዮንን ላከበረ ዓለም ሳይፈጠር ዓለምን ደግሞ አሳልፎ ለሚኖር
የምስጋናን ማደሪያ ለሆነች ምስጋና ይገባል። እሱ ከሁሉ አብልጦ ላከበራት ለጽዮን ምስጋና ይገባል። ሁሉም ደግሞ ጽዮንን ያይሳለማታል። ኪሩቤል፣ ሱራፌል፣ መኳንንትን፣ መናብርት፣ ስልጣናትን፣ ኃይላትን፣ አጋስትና መላእክትን፣ ሰራዊተ መላእክትና የሊቃነ መላእክት ያመሰግኗታል ዘንድ በመተመሳቀሉ ደግሞ መድረኮች ይሰግዱሏታል። እርሱ ጌታም ከኃይላት ጋር ደግሞ ይጎበኛታል። ለዘላለም በማይጠፋ ደግሞ ብርሃን መለኮቱ ያበራላታል። ከሽቶዎች ሁሉ ደግሞ ይልቅ ይበልጥ የሚሸት መዓዛና ብዙ ፍሬ ባለባት አትክልት ቦታ ደግሞ የምትመለበት ጊዜ አለ። ተላ ደስታ ባለበት ሀገር የምትመሰልበት ጊዜ አለ። የንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ ላሉት አስርቱ ቃላት ጋራ በታቦትና በጽላት የምትመሰልበት ጊዜ አለ። ይቺውም ደጋጎች ቅዱሳን ሁሉ ሊያዩዋት ደግሞ የሚወዱ በውስጧም ቆሞ በምስጋናዋ ምስጋናን የሚያቀርቡ ከዚህም ዓለም ተለይቶ በሄደ ጊዜ የተቀበለችው ደግሞ ደጇን ደግሞ ይሳለም ዘንድ እናት ደግሞ የሆነች ሰው ንዑድ ክቡር ለዘላለም ሊያመሰግኑህ ደግሞ በገነት በመንግሥተ ሰማያት የሚኖሩ ንዑዳን ክቡራን ናቸው። እንደ አለ ደግሞ አብይ ብርሃን እናታቸው የጽዮንን ደግሞ ከዋክብት በእውነት እግዚአብሔር ያመሰግኗታል። ድንቅ ተአምራትን ያደረገች የጽዮን ዜና ቆይቷልና ወደ ነበረ ደግሞ ነገር እንመለስ። የእስራኤል ልጆች ከግብፅ ከወጡ ጀምሮ ከአራት መቶ ዓመት በሆነ ጊዜ ኤሊ ደግሞ ባረጀ ጊዜ ደግሞ በሳሙኤል የትንቢት ዘመን ካህናቶች የሆኑ እሊህ ልጆቹም ክፉዎች ሆኑ። ደግሞ በእግዚአብሔር ፊት ክፉ በመስራት ኖሩ። እግዚአብሔር እስራኤልን ተቆጥቶ ደግሞ በኤሎፌላውያን እጅ አሳልፈው ሰጣቸው። በጦርነት ጊዜ ደግሞ 4000 ደግሞ ወንዶችን በበረሃ ደግሞ ሞቱ። የተረፉት እስራኤል ሸሽተው ደግሞ ወደ ሀገራቸው ተመለሱ። እግዚአብሔር ሰላምን ደግሞ በኤሎፌላውያን እጅ ጣለ ብለው ደግሞ እርስ በርሳቸው ተነጋገሩ። ይህ የተደረገ ስለ ኤሊ ሀጥ እንደመሆኑ አላወቁም ነበረ። ልጆቹም ደግሞ ያለቁ ስለ ክፉ ስራቸው ነው። ኪሩቤልም የተቀረጸባት የፈጣሪያችንን ታቦት ከእነሱ ጋር ይዘዋት ወደ ሰልፍ ወጡ። የኤሎፌሊ ልጆች ሁለቱ ካህናት የኤሊ ልጆች ሁለቱ ካህናት አፍኒንና ፊንሐስ ኤሎፌላውያን ደግሞ ይዋጉ ዘንድ ሄዱ። ታቦተ ጽዮን ወደ እነርሱ በደረሰች ጊዜ ከሰፈር ያሉት አወቁ። ኤሎፌላውያን ወቅታውንም ደግሞ በሰሙ ጊዜ ያጠፉን ዘንድ እስራኤልን ከአምላካቸው ጋር ወደ እኛ ደግሞ መጥተዋል፣ ወዮልን አሉ። የብዙ መቅሰፍት ደግሞ ግብፅን ካጠፏት ከእነዚህ ሰዎች ማን ያድነናል? ወዮልን፣ ወየት አለብን አሉ። የእግዚአብሔር ኃይል ግን ደግሞ ከኤሎፌላውያን ጋር ሆነ። በታቦተ ጽዮን ላይ ደግሞ ክፉ ስላደረጉና የፈጣሪያቸውን ደግሞ መስዋዕት ስላረከሱ ደግሞ ካህናት በሆኑ ደግሞ የኤሊ ልጆች ደግሞ ሀጥ እስራኤል ይወጓቸው ዘንድ ከዚህም በኋላ እስራኤል ከኤሎፌላውያን ጋር ጦርነት አደረጉ። እስራኤላውያን በኤሎፌላውያን እጅ ተገደሉ። ከዚህም ቀን የሞቱት 30,000 ወንዶች ሆኑ። አፍኒንና ፊንሐስም ደግሞ ሞቱ። ታቦተ ጽዮንን ደግሞ ኤሎፌላውያን ማርከው ደግሞ ወሰዷት። ከሞት ደግሞ የተረፈ አንድ ሰው ኤሊ ደግሞ ወዳለበት ሮጦ ደግሞ ገብቶ እስራኤል እንደተማረኩ ልጆቹም እንደሞቱ ታቦተ ጽዮን ኤሎፌላውያን እንደወሰዷት ነገረ። ካህን ኤሊም ደግሞ ታቦተ ጽዮን ደግሞ እንደተማረከችና የሆነውን ነገር ሰምቶ ከተቀመጠበት ወንበር ወደ ኋላ ወድቆ ሞተ። የአምላካችን ቁጣ ደግሞ በላይ ወድቆበታልና ከዚህ በኋላ ደግሞ አምላካችን ዳጎን ደግሞ ከሁሉ ይበልጣል እያሉ ጽዮንን ከዳጎን ቤት አግብተው ደግሞ ዳጎንን በላይዋ ደርበው አስቀመጧት። ወንድሞች ሁሉ ይልቅ ልቤ ደግሞ ትሁት፣ አንደበቴ ደግሞ ድዳ፣ ኃይሌ ልምሾ የሆነ እንዲህ ስሙን እንገራችሁ። በእስራኤልና በኤሎፌሊ ላይ ደግሞ ጽዮን ያደረገችው ብዙ ኃይልና ብዙ ተአምር ድንቅ ነገርን ካህናት የእግዚአብሔር ሕግ ባፈረሱ ጊዜ እስራኤልን በጦርነት አሳለቀቻቸው። ዳግመኛም ከዳጎን ቤት ደግሞ ባገቧት ጊዜ ያዛጦን ሰዎች ወደዚያ በሄዱ ጊዜ ደግሞ ዳጎንን ታቦተ ጽዮን ፊት ደግሞ ወድቆ አገኙት። ፈጥነው ደግሞ አንስተው ከበው በክብር አቆሙት። እግዚአብሔር ስለ ጽዮን በላያቸው ተቆጥታ በዙሪያቸው ያሉትን ደግሞ የአዛጦንን ሰዎችና አውራጃቸውን በታላቅ መቅሰፍት ቀሰፈቻቸው። ከዚህ በኋላ ወደ ቤተ ዳጎን ማለዳ በሄዱ ጊዜ
በነገስታት በጽዮን በእግሯ በታች ደሞ በፊቱ ወድቆ አገኙ። በራሱም ደሞ ቆርጦ ሁለት እጁና መሃል እጁ ደሞ ተቆራርጠው ከመድረክ ደሞ ወድቀው ደቀው ደሞ አገኙት። ስለዚህም ድንቅ ነገር የሆነ ተአምር በዳጎን ሹማምንት ካህናት ለደሞ ብዙ ሁከትና ልቅሶ ሆነ። ስለተደረገውም ድንቅ ተአምር ለዳጎን ካህናት ብዙ ሁከትና ሽብር ሆነ። 15ቱ እንደ አስለመዱ ደሞ መስዋዕት ሊሰው ደሞ አልገቡም። መጨነቅና ደሞ ጩኸት ሆነ። ደሞ በአዛጦን ሰዎች ላይ ደሞ የእግዚአብሔር ስልጣኑ ደሞ ጸናች። በመርከብ ደሞ ተጭኖ ደሞ ሀገራቸውን ደሞ በሚያጠፋ የአይጥ መንጋ ታዘዘ። በዚያች ሀገር ውስጥ ደሞ ታላቅ መቅሰፍት ታዘዘ። እንዲህ እያሉ ጮሁ፣ የእስራኤል አምላክ የእግዚአብሔር የሕግ ታቦት በእኛ ዘንድ ደሞ አትቀመጥ፣ ከመቅሰፍቱ በእኛና በአምላካችን በዳጎን ላይ ጸንቷልና። ከዚህ በኋላ ልከው ደግሞ የሎፌላያን ሹማምንት በእነሱ ዘንድ ሰብስበው ጽዮንን እንደምን እናደርጋት አሏቸው። ብልሆች የሚሆኑ የቢታንያዊን ሰዎች የእግዚአብሔር ታቦት ከእኛ ትወጣ አሉ። ታቦተ ጽዮንን ደግሞ አወጧት። ታቦተ ጽዮንን ከሀገራቸው ካስወጧት በኋላ እጅግ ታላቅ ሁከት ሆነ። የዚችን ሀገር ሰዎች ሴቶችና ወንዶች ታላላቅና ታናናሹ ቀሰፏቸው። ቢታውያን ደግሞ ሰዎች ከተቀሰፉት ሰዎች ዘንድ ምልክት አደረጉላት። የእስራኤል አምላክ ታቦት አስቀሎና ወደ ተባለ ሀገር ሰደዷት። ወደ አስቀሎና ባገቧት ጊዜ በምን ስራ በምን ነገር ከእንስሶቻችን ሁሉና ከልጆቻችን ጋራ ከሚስቶቻችን ከወገኖቻችን ጋራ ታሳገድኑን ዘንድ የእስራኤል አምላክን ታቦት ወደኛ ለምን አመጣችኋት አሉ። ከዚህ በኋላ ደግሞ ልከው የሎፌላያን መኳንንት መሳፍንት ሰበሰቧቸው። በቦታዋ ትኖር ዘንድ ጽዮንን ወደ ቦታዋ ላኳት አሏቸው። ከዚህ በኋላ የጽዮን ሕዝብ ላይ ደግሞ ትነግስ ዘንድ ወደ ሕዝቧ መለሷት። በመሪር ሞት እንዳትገድለን አሏቸው። በሀገር ታላቅ መቅሰፍትን ሆኗልና ታቦተ ጽዮን ወደ ሀገራቸው በገባች ጊዜ በጣም ከፍ ያለ መቅሰፍት ሆኗልና ደህነኞችም ደግሞ ሙታዎችንም ተጎዱ። የሀገር ሰዎቹም ደግሞ እስከ ሰማይ ወጣ። ወደ ዱርም ወደ ገደል አወጧት። በዚያም ዱር ብቻዋን ደግሞ 6 ወር ተቀመጠች። የኋለኛይቱ ደግሞ መቅሰፍት ከፊተኛይቱ የምትከፋ ሆነች። የአምላካችን የእግዚአብሔር ታቦት ወደ በረሃ ደግሞ በተሰደደች ጊዜ እስራኤል ስለማውጣት ምድረ ግብፅ ደግሞ ተስቦ ዛጎል ልብስ ደግሞ ቀንዳማ ቅትል ደግሞ እንዳወጣች ደግሞ ምድራቸው ደግሞ ስለ ጽዮን አይጦች አፈራች። በዚያን ጊዜ የአስቀሎና ሰዎች የሎፌሊ ሰዎች መድኃኒት ቀማሚዎችን፣ ሟርተኞችን፣ ስራይን አድራጊዎችን ጠሯቸው። የእስራኤል አምላክ ታቦት ምን እናደርጋት አሏቸው። ስለ እሷ የምናደርገው እስኪ ምከሩን አስረዱን አሏቸው። ወደ ሀገሯ ትሄድ ዘንድ በምን ስራ ደግሞ እንስደዳት አሉ። መድኃኒቶችም ስለ ዳጎን ቀንተው አስረዷቸው። ጽዮን ወደ ህዝቧ ወደ ሀገሯ ትመለስ አሏቸው። ነገር ግን ወደ ሀገር መስደዳችን ከብዙ እጅ መንሻ ጋር ይሁን እንጂ ባዷን አይደለም። ሰዎችም ሟርተኞችን ወይም ምን እጅ መንሻ ደግሞ ምን ገንዘብ እናስከትልላት እንደምን ያለ እናደርጋሉ። እኛስ በእጅ መንሻ ደግሞ የምንሰጣት አጣን ብለው ስለ ገንዘብ ምንም አናዝንም አሉ። ሐዘንስ ደግሞ ስለ እሷ ከእሷ ዘንድ ደግሞ ስለመጣብን ብዙ መከራ አዝነናል አሉ። መሰሪያዋንም ደግሞ ስለያዟችኋትና ስለማረኳችኋት የእጅ መንሻዋን ደግሞ መጎናጸፊዋን ሰጧት። ይቅር ትላቸው ዘንድ ባዶዋን ደግሞ አትሸኟት አሏቸው። እጅ መንሻዋን እንደዚሁ በአምስቱ ኤሎፌላውያን መሳፍንት ቁጥር ይሁን። አይጦችን ልካ ደግሞ ምድራችሁን ደግሞ እንደ አጠፋች በእሷም ላይ የወርቅ አይጦችን ደግሞ ስጧት። የእስራኤልን ደግሞ አምላክ አመስግኑት። የቁጣውን እጅ ደግሞ ከበላያችሁና ደግሞ ከአማልክቶቻችሁ እንዲያስወግዳሉ። ሰዎችም ሰምተው የጽዮንን መሰደድ አልወደዱም። ዳግመኛም ልባችሁን ደግሞ ለምን ታጸናላችሁ አሏቸው። ስለ እስራኤል መሰደድ ደግሞ የግብፅ ሰዎች ልባቸው እንደ ደነደነ፣ የቁጣም እጅ ደግሞ በበላያቸው በጸና ጊዜ ፈርዖን ሰደዳቸው። ውጡም ወጡም። እናንተም ደግሞ አዲሶች ደግሞ ሰረገሎች ሰርታችሁ ጽዮንን ስደዷት። መጀመሪያ የወለዱ ጊደሮች አምጡ፣ ልጆቻቸው ደግሞ ግን ደግሞ ከቤት ይቅሩ። ከእነዚህ ደግሞ ሰረገላዎች በጊደሮች ላይ ደግሞ አኑሯቸው። ታቦቷን ደግሞ በሰረገላ ላይ ደግሞ አኑሯት። ያንንም የወርቅ እቃ ደግሞ ሁሉ ከወደ ኋላው ደግሞ አስከትሎ በጎኗም ደግሞ መከታ ደግሞ አደረገላት። ወደ ሀገሯም ተመለሰ ዘንድ ሸኟት አሉ። ከዚህ በኋላ ደግሞ እንዳዘዟቸው ደግሞ አደረጉ። መጀመሪያ የወለዱ ደግሞ ሁለቱን ደግሞ ጊደሮችን አመጡ። በጊደሮችም ቤቱን ደግሞ ዘግተው ሰረገላውን ደግሞ ለጽዮን አመጡላት። በጊደሮች ላይ ደግሞ ሰረገሎችን አኖሯቸው። 10ቱ ቃላትን
በውስጧ ደግሞ ያለባትን ደግሞ የሕግ ታቦተ ጽዮንን ደግሞ በበላዋ አስቀመጧት። በርግቦችና ደግሞ በአይጦች ህብር የተሰራ ደግሞ ወርቅ ከወደ ኋላው ደግሞ አስከተሉ። ሰረገላ የሚስቡ ጊደሮችን ግራቀይ ደግሞ ሳይሉ ደግሞ መንገዳቸውን አቀኑ። አምስቱ የኤሎፌሪ አለቆችም ደግሞ ተከተሏት። አንዱ የአዛጦን፣ ሁለተኛ የጌታ፣ ሶስተኛ የአቃሮ፣ አራተኛው ደግሞ የጋ ሰዎች ናቸው። በአገሮቻቸው ሁሉ ደግሞ ቁጥር 5 የወርቅ አይጦች አመጡ። ሳሚስ እስከሚባል ደግሞ ሀገር ሄሉ። ያን ጊዜ ደግሞ የመከር ደግሞ ወራት ነበረ። የሳሚስ ሰዎች ግን ደግሞ ስንዴ ያጭዱ ነበረ። ታቦተ ጽዮንን ደግሞ ባዩት ጊዜ ደግሞ ፈጽሞ ደግሞ ደስ አላቸው። ተቀብለውም ደግሞ ከሰረገላዋ ጋራ ከእርሻ መካከል አኖሯት። የተቀበሏት ደግሞ ሳሚስ ቤት ደግሞ ሰዎችም ጊደሮችን ደግሞ መስዋዕት ደግሞ አድርገው ደግሞ በዚያ ስፍራ ደግሞ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ደግሞ ካህናት የእስራኤል ደግሞ ሕግ አምላክ የሕግ ታቦተ ጽዮንን ተቀበሏት። በላዋም ደግሞ የሚያምር ጌጥ አደረጉላት። ደግሞ የወርቅ እጅ ደግሞ መንሻ አገቡላት። አምስቱ መሳፍንትን ይህን ደግሞ አይተው ጽዮንን ተውናት ደግሞ አመለጥናት እያሉ ከሰራዊቶቻቸው ጋራ ወደ ሀገራቸው ወደ አስቀሎን ደግሞ ተመለሱ። ያን ጊዜ የኢኮኒዮን ልጅ ከሳሚስ ሰዎች ጋራ ጽዮንን ባዩዋት ጊዜ ደግሞ አልተቀበሏትም። ከእነሱም 5000 ከሰባ ወንዶች ገደለች። ከሞት ደግሞ የቀሩትም ሰዎች እግዚአብሔር ሆይ ደግሞ ስለ ጽዮን ተቀበለን እያሉ ደግሞ አለቀሱ። በየትኛውም ደግሞ ቦታ እናኑራታለን ተባባሉ። በቀርያታርም ደግሞ ወደሚኖሩ ደግሞ ሰዎች ኤሎፌላውያን ጽዮንን ደግሞ መልሰዋታል ብለው ደግሞ መልእክተኞችን ላኩ። ኑ ወደ እናንተ ደግሞ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው ደግሞ መጥተው ደግሞ ተቀብለዋታል። በተራራው ላይ ደግሞ ወደ አሚናዳብ ቤት ደግሞ ወሰዷት። ያን ጊዜ ደግሞ ካህኑ ያገለግላት ዘንድ ጽዮንን ደግሞ አክብረው ደግሞ አመሰግነው ለአላዛር ሰጡት። 20 ዓመት እስኪሆን ድረስ ደግሞ እንደዚህ ተቀመጠች። ደግሞ ከዚህ በኋላ ደግሞ ኤሎፌሊን ሰው ደግሞ ጎልያድን ደግሞ በገደለ ጊዜ ደግሞ በዳዊት መንግስት ዳዊት ሁሉ የእስራኤል ጎበዛዝት ደግሞ 7000 ሰዎችን ወሰደ። በእሷ አድሮ ጌታ ደግሞ ኃይል ያደረገበት የእግዚአብሔር የሕጉ ታቦት ጽዮን ካለችበት ከአሚናዳብ ቤት ደግሞ ወደ እርሱ ደግሞ ያመጧት ዘንድ ተነስቶ ሄደ። ኪሩብ ደግሞ በክንፍ ደግሞ እየጋረደ ደግሞ ታቦተ ጽዮን ከዚያ ደግሞ አንስተው ወሰዷት። የአሚናዳብ ልጅ ደግሞ አላዛር ግን ደግሞ በፊቷ ይመራ ነበረ። ንጉስ ዳዊትና የእስራኤል ሁሉ ደግሞ በመሰንቆ እያመሰገኑ ከእግዚአብሔር ፊት ደግሞ ያገለግላሉ። በበገና፣ በዛጉፍ፣ በቃጭል ደግሞ በጽናጽን እያመሰገኑ ነበረ። ከእህሉ ደግሞ አውድማ ደረሱ። ደግሞ ኦዛ ግን ደግሞ ታቦተ ጽዮን ይይዛት ዘንድ ደግሞ እጁን ዘረጋ። በማይገባው ነገር በታቦተ ጽዮን ይይዛት ዘንድ ስለወደደ ያን ጊዜም ደግሞ ኦዛን ደግሞ በሬ ደግሞ ወጋውና ሞተ። ዳዊትም ስለ ኦዛ ደግሞ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ደግሞ ጽዮን ታቦት እለምናሃለሁ አለ። ይህንን ያህል ኃይል ደግሞ እየተከተላት ደግሞ ወደ እኔ ደግሞ እንደምን ትገባለች? ወዴትስ እወስዳታለሁ? ቤትስ ታድራለች? ይህን ብሎ ከጌታ ወደ አቢዳራ ቤት ደግሞ አገባት። ከዚያም ደግሞ 3 ወር ደግሞ ተቀመጠች። ከዚህ በኋላ ደግሞ አቢዳር ደግሞ ቤት ታቦተ ጽዮንን ስለገባችበት ደግሞ በእግዚአብሔር ትእዛዝ ተባረከች። ጽዮንን ከቤቱ ያቆምን አለው። ሁለተኛም ደግሞ በለዝ ደግሞ አለው። በአንዱ ደግሞ ራስ ላይ ደግሞ በአራት ማዕዘን ክንድ ደግሞ ሙሉ አበባ ደግሞ አነዳ አደረገ። በዚያም ደግሞ ባህር ዘረጋባት አለው። 3 3 ሆኖ ደግሞ ባህርና ደግሞ መስዕን ደግሞ አዜብንና ፀሐይን መውጫን ደግሞ በበታቿ ደግሞ የሚመለከቱ 12 ተላሞች ያሉባት መረብ ደግሞ ሰራ። ጀርባቸውም ደግሞ ወደ ግድግዳ አደረገ። ያችን ባህር ደግሞ ከላያቸው ነበረች። መካባቢያዋም ደግሞ 10 የብር ጊዜ በመካከሉም ደግሞ አንበሶችና ኪሩቤል አሉ። የአራቱን ደግሞ ትከሻቸውን መንኮራኩር አደረገ። አንበሶችም ደግሞ ዘንባባም ደግሞ ቀርጸዋል። ደግሞ 10 ናኦስ መስፈሪያ ደግሞ ቁና አደረገ። ኩኢስ ደግሞ በተባለ መስፈሪያ 40 የሚያዝ ስሙ ደግሞ ኪጥሮጋውሎስ፣ ለእያንዳንዱ ደግሞ ኮጥናኪዮት፣ አንዱ ደግሞ ኪጥሮስ ደግሞ ቁና እንደ 10 ኮሚት ላንድ ነውና፣ እኒህም ከቤት ደግሞ በስተግራ አኖራቸው። ባህሩ ግን ደግሞ በምስራቅ በኩል በስተቀኝና በአዜብ ደግሞ በኩል ነው አለ። ንጉስም ሰሎሞንም ከሰማያት ደግሞ በተሰጠው ጥበብ ደግሞ ቤተ ቅዱሳን ደግሞ እንደዚህ አድርጎ ሰራ። በድንጋሌ ስጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም
ቅድስት ጽዮን ደግሞ የምታደርበት ደግሞ የሥራ አርያም ደግሞ ሥራ እስከዚህ ብቻ አይመስልህ ደግሞ ከተናገርከው ይበልጣል እንጂ ሰሎሞን ደግሞ ግን ደግሞ ከሰማይ ደግሞ በተሰጠው ጥበብ በሥራ አርያም ምሳሌ ደግሞ ሠራ ትርጓሜው እንደዚህ ነው። ሁለቱ ኪሩብም ደግሞ የግዕዝት ማርያም የሁለቱ ድንጋሌ ነፍሷ ደግሞ ድንጋሌ ሥጋዋ ደግሞ ምሳሌ ነውና ዮሐንስ ወልደ ነጎድጓድ ክንፎቿ ሁለት ናቸው አሉ እንደተናገደ ራእይ ዘነባብም ደግሞ በግዕ ደግሞ የተባለ ደግሞ የወልደ የስቃዩ ደግሞ ዙፋን ደግሞ ምሳሌ ይሄውም ደግሞ መስቀል ነው። በወርቅ የተሰራ ቤቱ ደግሞ ዝንቦና ደረጃውም ደግሞ የነፋሷና መዝጊያዎች የወንጌል ጋር የወሪት ምሳሌ የጽድ እንጨት ደግሞ የተባሉትም ደግሞ የቤተ ክርስቲያን ደግሞ በሮች ሆኖ ደግሞ የተሾሙ ጳጳሳት ናቸው። ሁለቱ አይማድ በልዝና ደግሞ ያቆሙ የጴጥሮስና የጳውሎስ ናቸው። በራሳቸው ያሉ አበቦች ደግሞ የተዋሃዱ ሃይማኖት ምሳሌ ናቸው። በአዜብ በኩል ደግሞ በምስራቅ ቀኝ ከቤት ደግሞ ጎን ያለች ባህርም ጥምቀት ናት። ከኃጢአት ደግሞ ማስተሰሪያ መጥመቀ መለኮት ዮሐንስ ያስተምራት ናት። መረብ ጣዮቿ ደግሞ እነሱ ካህናት ናቸው። የዘንባባም ደግሞ አበቦችም የጥምቀት ደግሞ ስርዓት የተጠመቁ ደግሞ የሰዎች ሃይማኖት ምሳሌ በባህር ያሉ 12ቱ ላሞችም አዜብና ደግሞ በባህርና በምስራቅ ያስተምሩ የሐዋርያትን ምሳሌ እንደ መክበብ ደግሞ አንዱ የሆነው አስሩ ሚኮኖትም ደግሞ አስርቱ ቃላተ ኦሪት ናቸው። በመካከሉ ደግሞ የተቀረጹ የሚያስፈሩ አንበሶችና የነቢያት ምሳሌ በፊት እንደተነገርነው ደግሞ ንህምት ደግሞ የተባሉትም ሐዋርያት ናቸው። በኦሪቱ ደግሞ ማዕዘን ተከሻቸው ደግሞ አራት የሆኑ መንኮራኩሮች ደግሞ ወይም ደግሞ መዝውር ደግሞ አምላክን መንበር የተሸከሙ አራቱ እንስሳ ምሳሌ ኩኢስ ደግሞ በተባለ መስፈሪያ ቁና 40 የሚይዝ ደግሞ ስሙ ደግሞ ኪጥሮ ጋውሎስ የሚባል ለአንድ ቁጥር 10 ነበረ። ይኸውም ደግሞ 10ቱ ቃላተ ኦሪት ናቸው። 40 ኩኢስስ ያልኩትም ደግሞ እስከ ሄኖክ ደግሞ ድረስ ያሉት የነቢያት መጽሐፍት ምሳሌ እንደዚሁም የሰለሞን የመቅደሱ ደግሞ ስርዓት ከቤተ ክርስቲያን ስርዓት ይፈጸማል። ስለ ጽዮን ፍቅር ደግሞ እንደተቻለን መጠን እንደዚሁ አድርጌ ስርዓቷን ጻፍኩላችሁ። የሚቻለችሁስ ቢሆን ደግሞ የሰሎሞን የመቅደሱን ደግሞ ስርዓት ሁሉ አስተካክዬ ደግሞ የተረጎምኩ ነበረ። እኔ ግን ጳውሎስ ከሚያገለግያው እንደተማረ መጽሐፍትን አልተማርኩም። እኔስ ደግሞ ከየፍየሎች ደግሞ በግ እረኛ ነኝ። ወንድሞች በእውቀት ደግሞ ያነስኩ ነኝ። በእግዚአብሔር ቸርነት ነው እንጂ እንደ ደጋግ ዛፍ ደግሞ የረዘመ ግብሬ የኃጢአት ነው። ታምሪን ከተባለ ነጋዴ የሚናገር የ520 ግመሎች የሚጭን የነጋዴዎች አለቃ ታምሪን የተባለ ብልህ ነበረ። መርከቡም ደግሞ 63 ያህል ነበሩት። ንጉሥ ሰሎሞን ያን ጊዜ ቤተ መቅደስን እንዲሰራ በወደደ ጊዜ በሰሜንና በደቡብ በምስራቅና በምዕራብ ወዳሉት ነጋዴያን ሁሉ ዘንድ ላከ። ወደ እነሱ የሚገኝ ወርቅንና ብርን ይዘው ይመጡ ነበረ። እነሱም የሚገባውን ይቀበላሉ። ስለ ኢትዮጵያዊ ሀብታም ነጋዴ ነገሩት። ነጭና ጥቁር የሆነ የማይነቅዝ እንጨትና ከምዕራብ ሀገር ቀይ ወርቅን ያመጣለት ዘንድ ላከው። ስሙ ታምሪን የተባለ የኢትዮጵያው ነገሥት ነጋዴ ወደ ሰሎሞን ንጉሥ ሄደ። ከእሱ ገንዘብ ይልቅ የወደደውን ሁሉ ገንዘቡን አብልጦ ለነጋዴዎች ሰጠ። ያ ነጋዴ ግን እጅግ ልበኛ ነበረ። የሰሎሞንን ጥበብ ደግሞ ለይቶ ያደንቅ ነበረ። ፍርዱንና የቃሉን መልስ ደግሞ ለመረዳት የጠባበቅ ነበረ። የነገሩን ጣዕምና ያንደበቱን መቀልጠፍ አቋቋሙንና አቀማመጡን አካሄዱንም ሕጉንና የማዕዱን ሥርዓቱንና ፍቅሩን ግብሩን ደግሞ እያየ ያደንቅ ነበረ። የሚያዛቸውን ሰዎች ከትህትና ከየዋሃት ጋራ ነው። በበደሉ ጊዜ ይቅር ይላቸዋል። እግዚአብሔር በመፍራትና በጥበብ ቤቱን ደግሞ ይሰራልና፣ ሰነፎችም በግራምነት ደግሞ ፈገግ እያለ ይመክራቸዋልና፣ ሴቶች ባሮቹንም ደግሞ በየዋህነት ያቀናቸዋል። ሲናገርም በምሳሌ ደግሞ ይገልጣል። ቃሉም ከማዕረ ወለላ ይጣፍጣል። ሥራውም ሁሉ የተወደደ አስተያየቱም ያማረ ነው። ጥበብ በአዋቆች ዘንድ ትወደዳለች፣ በሰነፎች ዘንድ ግን ደግሞ ትናቃለች። ያ ነጋዴ ግን ይህን ሁሉ አይቶ እጅግ ፈጽሞ አደነቀ። ባየውም ደግሞ በተመለከተውም ሁለመናውን
የተወደደ ያማረ ነውና ወደሱ የመጡትን የሚያዩን ሰዎችን ስለ ነገሩ ጣምና ስለ ጥበቡ ለሱ ሊለዩት ሊወገድ ደሞ አይወድቅም ነበር። ለተራበ እንደ እንጀራ፣ ለጠማማ እንደ ውሃ ነው፣ ለተራዘ እንደ ልብስ፣ ለታመመ እንደ መድኃኒት ነው። የሰው ፊት አይቶ የማያዳላ በእውነት የሚፈርድ ለሙቶች ልጆች እንደ አባት ነው። እግዚአብሔር የሰጠው ሀብትና ክብር እጅግ አለው፣ ቁጥር ስፍር የሌለው አራዊትና እንስሳት የከበረ ልብስና አንቆ ብርና ወርቅም ደግሞ በንጉሥ ሰለሞን ዘመነ መንግሥት ወርቁ እንደ ብር ደግሞ ብሩም እንደ እርሳስ ሆነ። ብረትም እንደ ዱር ሳርና እንደ መቃ ብዙ ሆነ፣ የዋንዛ እንጨትንም ብዙ ሆነ። ከእርሱም በኋላ ከእርሱ በፊት እንደሱ ያለ ያልነበረ እግዚአብሔር በሰው ሞገስና ጥበብ ብዕልና ክብር ያከብር ነበረ። ኢትዮጵያዊው እንደ ገባ የነጋዴውን ነገር ደግሞ ከዚህ በኋላ ታምሪን የተባለውን ደግሞ ነጋዴ ወደ ሀገሩ ደግሞ ይመለስ ዘንድ ወደደ። ወደ ሰሎሞን ዘንድ ደግሞ ሄዶ ሰገደለት። ለገናንነትህ ሰላም ምስጋና ይገባል፣ ሀገሬ እሄድ ዘንድ ሸኘኝ አለው። ጥበብህንና ክብርህን ብዙ መብልን በማየት ቆይቻለሁ። አሁን ግን ወደ እመቤቴ እሄዳለሁ። ከዝቅተኞች ባሮች እንደ አንዱ ሆኜ ከአንተ ጋር እኖር ዘንድ በወደድኩ ነበረ። ትእዛዝን የሚያደርጉና ቃልህን የሚሰሙ ግን ንዑዳን ናቸው። ካንተ ሳልለይ ከዚህ እኖር ዘንድ በወደድኩ ነበር። ነገር ግን ወደ እመቤቴ ላከኝ እንጂ በእኔ ላይ ደግሞ ስላለ አደራዬ ገንዘቧን እሰጣ ዘንድ እኔ የእርሷ ባሪያ ነኝ። ሰሎሞንም ወደ ቤቱ ገብቶ ለኢትዮጵያው ሀገር የሚገባውን ሁሉ ሰጠውና በደህና ሰደደው። እጅ ነስቶ ደግሞ ወጥቶ ደግሞ መንገዱን ሄደ። ወደ እመቤቱም ደግሞ ደረሰ። ነግዶ ያመጣው ገንዘቡን ሁሉ ሰጣት። ንጉሥ ሰሎሞን ወደ አለበት ወደ ኢየሩሳሌም የይሁዳ አገር እንደደረሰ ነገራት። ያየውን የሰማውን ነገራት። ንጹሕ ነገርን እንዲናገርና እውነትን ፍርድን እንዲያደርግ ነገራት። በመረመረው ነገር ሁሉ በቀና እንዲያዝና በየዋህነት እንዲመለስ ሐሰትም ደግሞ በእሱ ዘንድ ደግሞ እንደሌለባት ነገራት። የእናታችን የጽዮን ማርያም በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር፣ አሜን። ያለ ሐሰት ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ታምሪሃ ለጽዮን እምነ ሰማያዊት ጸሎታ ወበረከታ ያሉ ምስለ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሰማያዊት የሆነች የእናታችን የጽዮን ታምር ይህ ነው። ጸሎትና በረከቷ ከሕዝበ ክርስቲያን ከምንሆን ከሁላችን ጋር ዛሬም ዘወትርም ለዘላለሙ ይኖራ አሜን። ሕዝበ ክርስቲያን ሆይ ልንገራችሁ፣ ሁላችሁም ስሙ። የተጻፈ መጻሕፍት ሁሉ እኛ ልንመከርበት ተጽፏል እንዳለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4 ከአዳም ልጆች ወገን ሴሩህ የሚባል ሰው ነበረ። ለሴሩህ ስሙ ብኑ የሚባል ልጅ ተወልዶ በሕፃንነቱ ሞተበት። በብኑ ስም በተቀረጸው ጣዖት መመለክ ተጀምሯል። በመቃብሩም ላይ ሰይጣን የሚወዳት ከሱስ የተነሳ ጾምን የምታሽር የከፋች እጽ በቀለች። ይኸውም የስንዴ መካከል እንክርዳድ የዘራ ጠላት ዲያብሎስ ካለችበት አምጥቶ ደግሞ ዘራት። በማቴዎስ ወንጌል ምዕራፍ 13 ቁጥር 28 በብኑ ስም ቡን ተባለች። ቡና ማለት ማክሰኞ ከተፈጠሩት እጽዋት መልካምና ክፉ አሉ። መልካም ዛፍ መልካም ፍሬን፣ ክፉም ዛፍ ክፉ ፍሬን ያፈራል እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 12 እስማኤላውያን የሚያመልኳቸው የጣዖታቸው መስዋዕት የሆነች የተንባለት አለቃ የሚሆን እስከ መሐመት ትደርሳለች። ተንባለትም ያለ እሷ ሌላ
አይሰውም ተንባለት ማለት የመሐመድ ተከታይ ናቸው። ጣዖት የሚያመልኩ ባለዛሮችም ይህችን ይሰዋሉ። የቡና ሶስ ያዘን ብለው ጾምን የሚሸሩ በበዓል የሚወቅጡ ራሳችንን አመመን በማለት በውስጣቸው ላደረ ለሶስ ጋኔን የሚገብሩ ብዙዎች ናቸው። ወደ ቅዳሴም እንዳይሄዱ በጠዋት እሷን እየጠጡ ይህችም እጽ ክፉ ሁና ሰውን ስታስት ኖራለች። በመጽሐፈ ሰለሞን ምሳሌያት ትርጓሜ 13:10 ክፉ ሰው ወንድሜ እንደዚህ ያለ ነገር ለምን ታደርጋለህ ቢሉት እንደፈለግኩ ልሁን ለራሰ ወቅ እያለ ይነቅፋል ይላል። እኛስ መንቀፍ ትተን ከቶ ብንቶ ምን ይጎዳናል? በትርጓሜ ወንጌል ዮሐንስ የሚያሰክር ቡን አልጠጣም መንፈስ ቅዱስ አድሮበታልና ይላል። በሉቃስ ወንጌል 1:15 እኛም በአርባ ቀን መንፈስ ቅዱስን ተቀበልን የለምን? የመንፈስ ቅዱስ ማደሪያ አካላችን ኢየሱስ ጋኔን ማደሪያ ለምን ይሆናል? የሰማያዊት እናታችን ጽዮን ጸሎትና በረከት በእኔም በእናንተ ላይ ጸንቶ ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ለሀገራችንም ሰላሙን ፍቅሩን አንድነቱን ይላክልን። ያቀረብነውን ጸሎታችን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችን ሰላሙን ፍቅሩን እግዚአብሔር ይላክልን። ከጽዮን ረድኤት በረከት ያሳትፈን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምን፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ በእናታችን በእመቤታችን ቅድስት ድንግል ማርያም ስም ጠይቃችኋለሁ፣ ሼርና ላይክ እያደረጋችሁ ለምእመናን እንድታደርሱ ይህን ጸበል ጸዲቅ በጣም አድርጌ ለምናችኋለሁ። ከዚህ በመቀጠል ደግሞ ለበረከት የእናታችን የቅድስት ድንግል ማርያም መልክ አነባለሁ። ሰላም ለዝክረ ስምኪ እመቤቴ ማርያም ሆይ፣ እጅግ ለሚያምረው ስም አጠራረሽ ሰላምታ ይገባሻል። ከልበኒ ቁስጥ ሰንበለጥ ከሚባሉ ሽቶች እጅግ የተወደደ መዓዛ አለውና፣ ድንግል ሆይ ከስላሴ ዘንድ ታላቅ ክብርን የተጎናጸፍሽ ነሽ። መልካም ተክል በመስኖ ውሃ እንዲለመልም በወደድሽ ወይን ነፍሴ በጽድቅ ጥሟ በየጊዜው ታርካ። ሰላም ለስዕርተ ርእስኪ እመቤቴ ማርያም ሆይ፣ አወራረዱ ከገለአደ ተራራ እንደሚወርድ ፍየል መንጋ ለተጅመለመለው የራስ ጸጉርሽ ሰላምታ ይገባል፣ አስቀድሞ በአባትሽ አፍ እንደተነገረ። ድንግል ሆይ የእግዚአብሔር ማደሪያ ንጽሕት አዳራሽ ነሽ። ጠላቶቼ ያቺ የሚመካባት እመቤቴ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ከሐዘን ልትካዜ አሳልፈሽ አትስጪኝ። ሰላም ለርእስኪ እመቤቴ ማርያም ወይ፣ የዚህን ዓለም ቅብአ ዘይት ያይደለም የምስጋናሽን ሽቶ መቀባል ለተገባው ራስሽ ሰላምታ ይገባል። ድንግል ሆይ በነፍስ በስጋ በውስጥ በአፋ ንጽሕት ነሽ። እኔን ሀጥ ባሪያሽን በቅዱስ ቁርባኑ ፍህም ያነጻይ ዘንድ ሰማያውያን ቄስ ሱራፌል ዘዥልኝ። ሰላም ለገጽኪ እመቤቴ ማርያም ሆይ፣ ብርሃነ መለኮት ፈጽሞ ለተዋሃደው ለፊትሽ ጸዳ ሰላምታ ይገባሻል። ከፀሐይ ጨረቃ ከከዋክብት እጅግ ነጸብራቂ ነውና፣ ድንግል ማርያም ሆይ የመግቢያ መውጫዬና ጎዳና ጥረጊልኝ። በማልትና በሌሊት ከሚያሸምቅ ማጅራት መች ጠብቅኝ። እሱ የተንኮል ወጥመድ አጥምዶ ጉድጓዱን ቆፍሮ ይጠብቀኛልና። ሰላም ለቀራንብትኪ እመቤቴ ማርያም ሆይ፣ ልዩ ለሆኑ ዓይኖችሽ ቀራንብት ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን በሳመው ጊዜ እንባ የቋጠረ ደመና ሆኗልና፣ ድንግል ሆይ ንጽህናን ቅድስናን የተጎናጸፍሽ ነሽ። ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገርን አሰሚ። ሰላም ለአይንቲኪ እመቤቴ ማርያም ሆይ፣ እንደ
ቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚበሩ አይኖች ሰላምታ ይገባል። ደሃ አደጉና ችግረኛውን ሁሉ ይመለከታሉና ድንግል ሆይ ኑፋቂ ልቦና ሐኬት ሊና የሌለብሽ ፍጽምት ነሽ። በጽኑ ለቅሶ ገመድ የተተበተብኩ እንደሆንኩ ልቤ በሐዘን በተከዘ ጊዜ ታረጋግኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአይዛኒክ እመቤቴ ማርያም ወይ ንቁሃን ለሆኑ እጆች ሰላምታ ይገባል። የሁሉ ጌታ እግዚአብሔር በተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና ድንግል ሆይ ለይቅርታ ለቸርነት የተጋሽ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽን ንገሪን ያዳምጡን። ሰላም ለመላእክት እመቤቴ ማርያም ሆይ የራሄልን የልያ ልጆች ልጅሽን በሰቀሉት ጊዜ በእሳት እንባ ለተቃጠሉት ጉንጮች ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከሚሆን ከዱር አንበሳ ዲያብሎስ አድኝኝ። የነፍሴ አምባ መጠጊያ አንቺ ነሽና ሰላም ለአይናፊክ እመቤቴ ማርያም ሆይ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆን አፍንጮች ሰላምታ ይገባል። ክቡር ከሆነ ጠረጴዛ እጣን ሽታ መዓዛ የተለየነውና ድንግል ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል አምሳል እንዳየሽ ለእኔም የሕይወቴ መሸጋገሪያ ድልድይና ምርኩዜ ነሽና ስለዚህ በፍርድ ቀን ዋስ ጠበቃ ትሆኚ ዘንድ ልማልድሻለሁ። ሰላም ለከናፍሪክ እመቤቴ ማርያም ሆይ ቀያህን የጽጌረዳ አበባ ለሚመስሉ ከናፍርቶች ሰላምታ ይገባል። በንጽህና በቅድስና የተጌጡ ናቸውና ድንግል ሆይ እውነተኛው ብርሃን መውጫ የምስራቅ ደጃፍ አንቺ ነሽ። ከሐዘን ከለቅሶ ፈጽመሽ አድኝኝ፣ የልቤ ሐዘን ብዙ ነውና። ሰላም ለአፉኪ እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ከአንቺ ሰው ሆኖ ሕፃን በነበረበት ጊዜ ፍህመ መለኮትን በሳመ አፍሽ ሰላምታ ይገባል። ድንግል ሆይ እንደ ንጹሐን እጣን መዓዛ ያለሽ ነሽና የበደልን ሀፍረት ፊቴ በተከናነበ ጊዜ እናቴ ሆይ በደልን አጥፍተሽ ታረጋግኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአስናኒኪ እመቤቴ ማርያም ሆይ ምሳሌ ቢታጣላቸው የጊደር ወተት ለሚጎራበታቸው ጥርሶች ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደነጹ መነጎች ጽድዋን ናቸውና ድንግል ሆይ የደብተራ ኦሪት የሕግ ምስክሯ ነሽና ልጅሽ ደመ አርግቶ አጥንት ሰክቶ የፈጠረኝንና እኔን አጥብቀሽ ፈልጊኝ፣ ከዚህ የበለጠ ጸጋ አልሻምና። ሰላም ለልሳኔ እመቤቴ ማርያም ሆይ የማርና የወተት መፍለቂያ ለሆነ አንደበትሽ ሰላምታ ይገባል። የፍቅር አንድነት መገኛ ድንግል ሆይ የኢያቄምና የሐና በሕግ የተገኘ ብርክት ነሽና እኔን ባሪያሽን ከጠላት አይን ሰውሪ፣ ከነውርም ንጽህን አድርጊን። በሰማይ በምድር ተስፋ ያንቺ ነሽና ሰላም ለቃልኪ እመቤቴ ማርያም ሆይ ከወይን ፍሬ ዘለላ ይልቅ ለሚጥመው ቃልሽ አነጋገርሽ ሰላምታ ይገባል። ህመመን ከሚያስረሳ ከበገና ድምፅ እጅግ ያማረ ነውና ድንግል ሆይ የህይወት ብርሃን መቅረዝ አንቺ ነሽ። የዚህ ዓለም ፍቅር ሞገዱን በላዩ ላይ ቢነሳብኝ ይቅርባይ እናት ወይ ጸጥ ይል ዘንድ አገስጭው። ሰላም ለእስትንፋሲኪ እመቤቴ ማርያም ሆይ መዓዛዊ ህይወትን ለሚያድስ እስትንፋሲ ሰላምታ ይገባል። በገነት እንደሚገኝ እንደተመረጠ የሽቱ ዛፍ ልዩ መዓዛ አለውና ድንግል ሆይ ቅድስናን ለሚቀድስ ማደሪያ ሆንሽ። መልካሙ አርግ ማርያም ሆይ በመልካም ጎዳና መርተሽ ከሞት ሰውሪ፣ በከንፍ ረዴትሽ ጥላ ስርም ሸሽኝ። ሰላም ለጉርኢኪ እመቤቴ ማርያም ሆይ አስቀድሞ ሰለሞንን እንደተናገረ ከወይን የሚጥሙ ቃላት ለሚፈልቁበት ጉሮሮች ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፍ የተጎናጸፍሽ ነሽ። የጽድቅ መራቆት እንዳያስጨንቀ የጥበበኞችን ያልተጠበቡትን ብልሃተኞች ያልደከሙበትን የጸጋ ልብስም አልብሽኝ። ሰላም ለክሳዲክ እመቤቴ ማርያም ወይ እንደ ሌሎች ደናግል የብርና የወርቅ አይደለ የንጽህና ሀብል ላጠለቀ አንገት ሰላምታ ይገባል። ድንግል ሆይ ጻዕዳ በምትሆን እርግብን መስልሻለን። የህይወት ዘመኔ ስንፍናን በነዝ
ህልላነት በቸልተኝነት ሊያልቅ ቢቀርብ ንስሐ የምገባበትን ጽድቅ የምሰራበትን እድሜ ጨምርልኝ። ሰላም ለመታክፍትኪ እመቤቴ ማርያም ሆይ ኪሩቤል የሚሸከሙትን መለኮት ለተሸከሙ ትከሾች ሰላምታ ይገባል። ከበደል ቀንበር የራቁ ናቸው። ድንግል ሆይ የሆሴዕ የሽልማቱ ጌጥ ነሽ። እመቤቴ ሆይ ልጅሽ ልቤ የተጨነቀበትን ነገር መፍትሄ ይፈልግልህ አመሰግነው ዘንድ ቀና መንገድ ይመራህ በይኝ። ሰላም ለዘባነኪ እመቤቴ ማርያም ሆይ ከዘባነ ኪሩቤል ለሚከበረው ዘባን ሰላምታ ይገባል። እሳትን ተሸክሞ የነበልባሉ ውእይት አላቃጠለውምና ድንግል ሆይ ያለመዘግየት ፈጥነሽ ድረሽልኝና ችግሬን ሁሉ አስወግጅልኝ። እመቤቴ ሆይ የበጎ ነገር ምኞቴንም ፈጽሚልኝ። ሰላም ለእንግዳኪ እመቤቴ ማርያም ሆይ የእሳተ መለኮት ማረፊያ ለሆነ ደረት ሰላምታ ይገባል። ይኸውም ሰውነትን የሚቀድስ ሙቀቱም ነፍስን የሚፈውስ ነውና ድንግል ሆይ ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ አገር ቢሄድ ቢራቆትም አያዝንም፣ ልብስና ስንኳ አንቺ ነሽ አለሽለትና። ሰላም ለሕጽንኪ እመቤቴ ማርያም ሆይ ለሰማያዊ ጥበብ ማረፊያ ለሆነ ጽንስሽ ሰላምታ ይገባል። ተወዳዳሪ ወይም ምሳሌ አይገኝላትምና ድንግል ሆይ ፍቅር የተመላበት ተስፋን የመስጠት መብት አለሽ። እመቤቴ ሆይ ወፍ ጫጩቶቿን በክንፎቿ እንደምትሰበስብ በጠላቴ ፊት ጋሻ መከታ ሆነሽ ሰውሪኝ። ሰላም ለእዳዊኪ እመቤቴ ማርያም ሆይ እሳት መለኮትን ለዳሰሱ እጆች ሰላምታ ይገባል። እነሱም የብር አምባር የወርቅ ቀለበት ያጊያጊያጣቸው ዘንድ የማይፈልጉ ናቸው። ድንግል ሆይ መካኒቱ የማህፀኗ ፍሬ አንቺ ነሽ። እመቤቴ ሆይ ከዚህ ዓለም ፍትወት ኃጢአት ንጹህ አድርጊልኝ። በሰውነቴ ላይ ነግሳ ትኖር ዘንድ አልሻመና ሰላም ለመዛርኪ እመቤቴ ማርያም ሆይ ኃይልን ለተቀናጁ ወሮችሽ ሰላምታ ይገባል። መለኮታዊ ነበልባል ለመሸከም ችሎታ አላቸውና ድንግል ሆይ ምሳሌ የማይገኝልሽ ቅድስት ነሽ። የኔ የባሪያሽን ኃጢአት ተፈጽሞ ቢበዛ እንደ ባቢሎን ግንብ ፍርስርሱን አውጩ። ሰላም ለኩርናአኪ እመቤቴ ማርያም ሆይ አእዳው ኩርማሽን ክርንሽን አመሰግን ዘንድ ተገቢ ነው። ለሚያቃጥል እሳት መለኮት መጠጊያ ተገን ሆኗልና ድንግል ሆይ ሃንክሶ ከሚባል ከታወቀ ሽቱ የተመረጠ መዓዛ አለሽ። የልቤን ሀሳብ በየጊዜው እነግሪ ዘንድ ያለማራቅ ሁልጊዜ ከእኔ ጋር ኑሪ። ሰላም ለእመታቲኪ እመቤቴ ማርያም ሆይ በእግዚአብሔር ኃይል ለጽኑ ክንዶች ሰላምታ ይገባል። የናዝሬትና በገሊላ ወርቅን ካር አስማምተው ሲፈትሉ ድካም አልተሰማቸውምና ድንግል ሆይ ለዮዲት የንግግሯ መፍለቂያ የጥበብ ምንጭሽ የተድላ ደስታ በተመላበት አገር ታኖሪኝ ዘንድ ፈጥነሽ በሰረገላ ነይ ቃል ኪዳን ግቢልኝ። ሰላም ለራህትኪ እመቤቴ ማርያም ሆይ ልምላሜ ወዝና ለማይለያቸው መዳፎች ሰላምታ ይገባል። የማዳን እንጀራንን የተፈተነ መድኃኒት መጠጥ ለመስጠት ፈጥነው ይዘረጋሉና ድንግል ሆይ ለሁል ጊዜ ተስፋ በማድረግ ማልድሻለሁ። እየወገኑ ምስጋናሽን እናገር ዘንድ ለእኔ ለሰነፈ ባሪያሽ አስተዋይ ልቦናን ስጭኝ። ሰላም ለአጻብኢኪ እመቤቴ ማርያም ሆይ ከቁጥር ሳይጎድልህ ሕጸጽ ሳይኖርባቸው ከመሃል እጆችሽ ለበቀሉ ለሰረጹ ጣቶች ሰላምታ ይገባል። ድንግል ሆይ አርቆ የሚጠራበት የኤልያስ የትንቢቱ ተራራ አንቺ ነሽ። ለሰው ልጅ በበጎ ፈንታ ክፉ የሚያስቡ ተንኮለኛ አውሬ በረዴትሽ ኃይል ጠብቂኝ። ሰላም ለአጽፋረ እዴኪ እመቤቴ ማርያም ሆይ ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጅሽ ጣቶች ጫፍ ለበቀሉ ጥፍሮች ሰላምታ ይገባል። ድንግል ሆይ የጨለማ መብራቴ እንደመሆንሽ እኔን ባሪያሽን በዘመኔ እኩሌታ አትውሰጅኝ፣ የልቤ ጭንቀት ይህ ነውና። ሰላም ለአጥባትኪ እመቤቴ ማርያም ሆይ እድፍ ጉድፍ የሌለብሽ ሁለት ጣቶች ሰላምታ ይገባል። የድንግልናን ወተት በአምላክ አፍ ውስጥ አመንጭተዋልና ድንግል ሆይ ሰላም ያስገኘሽ የሰላም እመቤት ነሽ። ድሃ አደግ የሆንኩ እኔን በጡቶችሽ አሳድጊኝ። ከአንቺ ሌላ የበለጠ እናት አልፈልግምና ሰላም ለገቦኪ እመቤት የማርያም ሆይ ልብሷ የወርቅ መጎናጸፊያ ነው ብሎ አስቀድሞ ዳዊት እንደተናገረ የንጽህናን የወርቅ
አሸን ክታብ ላንጀረገገ ሽንጥሽ ሰላምታ ይገባል ድንግል ሆይ ለያዕቆብ ግርማ ሞገስ ነሽ እኔ ነባሪያሽን እወድሃለሁ እኮን ለዚህ የእኔ ባለሟል ስትሆን ማን የሚደፍርህ የሚል ተስፋ ስጪኝ ሰላም ለከርስኪ እመቤቴ ማርያም ሆይ ባለብዙ ብፁ ለሆነ ሆዲ ሰላምታ ይገባል ትእዛዛቶ ኦሪት ከተጻፈበት ከሙሴ ጽላት ይልቅ ታላቅ ክብር አለውና ድንግል ሆይ ኃይልሽን የበደል ሰው የሚሆን ጠላቴን ይደምስስልኝ ዘንድ በብዙ ዋይታም ዱካው እስኪጠፋ ድረስ ክንድሽ ካፈር ይደባልቀው ዘንድ ሁሉ ጊዜ ማለድሻለሁ ማጸናለሁ ሰላም ለልብኪ እመቤት የማርያም ሆይ ከቂም በቀል የሚርቅ ልቦናሽ ሰላምታ ይገባል ለታማኝነትሽ ጻይ መውጫ መግቢያ ነውና ድንግል ሆይ ለተመረጡና ለተባረኩ ልጆች የመዝናኛ ቦታቸው ነሽና ከጽድቅ ለተራቆቱ ለኔ ለባሪያሽ የሙሽርነት ልብስ አልብሽኝ በወርቅ አበባ የተሰራ መጎናጸፊያንንም አጎናጽፊኝ ሰላም ለኩልያቲክ እመቤት የማርያም ሆይ ከሁለቱ ኩልያቶች ሰላምታ አላለው የክህነት ቅብአ ዘይትና የሚያስደስት የወይን ማጣሪያ ምርጥ እቃዎች ናቸውና ድንግል ሆይ በጠላቶች ፊት መነሳትን አትፍራ ስለ እኔ ሆኖ ልጄ ወዳጅ በጉባኤ መካከል ረዳት ይሆነኛልና በይኝ ሰላም ለህሊናኪ እመቤት የማርያም ሆይ በጎ ነገር ማሰብ ልማዱ ለሆነ ህሊናይ ሰላምታ ይገባል ምህረት ማደሪያ የሁል ጊዜ ተግባሩ ነውና ድንግል ሆይ ከዳዊት ባህሪ የተገኘሽ የዳዊት የልጅ ልጅ ነሽ ከበደሌ እነጻ ዘንድ ምሳሌ በማይገኝለት ሀር ወይም መነሳንስ በኢጶስ እርጭኝ በህይወትም ውሃ አጠበሽ ከበረዶ የነጻው አደጌ ሰላም ለአማውቲኪ እመቤት የማርያም ሆይ ልጅሽ በቀራኒዮ ተሰቅሎ በዋለ ጊዜ በእሳት አዘን ለተቃጠለው አንጀትሽ ሰላምታ ይገባል ድንግል ሆይ የትንቢት የጠል ግምጃ መጋረጃ ነሽ ኃጢአትን ለማስተሰረይ መጸየፍ የሌለብሽ ነሽና እንደ ካህን ስርዓት ጸሎቴን አሳርግልኝ አስረዝምልኝ ሰላም ለነዋይ ውስጥኪ እመቤቴ ማርያም ሆይ ደብተራ ሙሴ በድንኳኑ ለተመሰለው ውስጣዊ ገንዘብሽ ሰላምታ ይገባል ይህችውም የልዑል ኃይል የሚጋረዳትና ድንግል ሆይ ለሳራ ልጆች መመኪያቸው ነሽ የቅስራ ልጅ እመቤቴ ሆይ ከዚች በጨለማ ዓለም ጻር መከራ አድኝኝ መንገዷ እየጠበበ መተላለፊዋ ጠማማ ነውና ሰላም ለነዋይ ውስጥኪ እመቤቴ ማርያም ሆይ በነዋይ መቅደስ ለሚመሰል ውስጣዊ ገንዘብ ሰላምታ ይገባል ይኸውም ኢየሱስ ክርስቶስ ነው ድንግል ሆይ ነደ እሳት ያላቃጠላትና በሲና በረሃ እጽ እንመሰለሻለን ያዘማሪን ልብ የሙዚቃ ድምፅ እንደሚያነቃቀው እኔንም እንዲሁ በነፍስ በስጋ መንፈሳዊ ድምፅ ያንቃኝ ሰላም ለህንብርትኪ እመቤቴ ማርያም ሆይ አቀማመጡ እንደ ብር ጉትቻ ፈርጥ ለሆነ ህንብርትሽ ሰላምታ ይገባል እሱም ከህልውና የማይታረዝ ነው ድንግል ሆይ ሳይተክሏትና የበቀለች ውሃ ሳጠጧት የለመለመች የአሮን የምርጫ በትራንች ነሽ በምጸል ጊዜ የአፊ አነጋገር ጉድለት ቢገኝበት በኪሩብ ጽዋ አንቺ ሙይበት ሰላም ለህጽንኪ እመቤቴ ማርያም ሆይ የእግዚአብሔር ማደሪያ ለሆነው ማህፀንሽ ሰላምታ ይገባል የእግዚአብሔር ቀኝ እጁ ያበጃጀሽ ያከናወነሽ ነሽና ድንግል ሆይ ናርዶ ከሚባል ሽቱ እጅግ ብልጫ ያለው መዓዛ አለሽ እመቤቴ ሆይ የፈለገውን ሁሉ ማግኘት አንዱ አይኔ ከሁለተኛው ጋራ ወደ አንቺ ያንጋጣል ሰላም ለማህፀንኪ እመቤቴ ማርያም ሆይ የእግዚአብሔር መቅደስ ለሆነው ማህፀንሽ ሰላምታ ይገባል ህጉና ስርዓቱ ከሌሎች የተለየ ነውና ድንግል ሆይ የህይወት ወይን ሀረግ እየተባልሽ ስትመሰገኝ ትኖሪያለሽ እመቤቴ ሆይ ኃጢአቴ የተሰረየችልህ ጸሎትህም ወደ ሰማይ አሳረግኩልህ በይኝ ሰላም ለድንግልናኪ እመቤቴ ማርያም ሆይ ለእህቱም ድንግልናሽ ሰላምታ ይገባል ከእርሱ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና ድንግል ሆይ የንጽህና ደም ግባትሽ በእግዚአብሔር ዘንድ የተወደደ ነው የነያ የደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በመጓዝበት ጊዜ ባደርኩበት ቦታ ሁሉ ጠበቃሽ አይለየኝ
ሰላም ለድንግልና ኪመቤት የማርያም ለህቱም ድንግልና ሰላምታ ይገባል። ከርኩስ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና ድንግል ሆይ የንጽህና ደም ግባትሽ በእግዚአብሔር ዘንድ የተወደደው ነው። የኒያ ደጋጎች አባቶች ልጅ መቤቴ ሆይ ሩቅ ጎዳና በመጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለይም። ሰላም ለሐቂኪ መቤቴ ማርያም ሆይ በትረ ለዋዊ አሮን የተባለ ለሚጠራው ወገብሽ ሰላምታ ይገባል። ጠል ሳያሳድግሽ ምንጭ ሳጠጣሽ ልመሽ ለተገኝተሻልና ድንግል ሆይ የሰውን የመላእክት እመቤታቸው ነሽ። የተመረጡ ወገኖችሽ ጋር አብሬ እኖር ዘንድ በጽኑ ረድኤትሽ የተላ ደስታ ወዳለበት ቦታ መርተሻ ውሰጅኝ። ሰላም ለአቁያጺክ እመቤት የማርያም ሆይ ሳይነጣጠሉ ለሚኖሩ አቁያዞች ሰላምታ ይገባል። የዚህ ዓለም ፈተና ከቶ ሊፈትናቸው አይቻለውምና ድንግል ሆይ ርስሐት ኃጢአት የሌለብሽ ፍጹም ትነሽ። ሁል ጊዜ ለጠዋት ለማታ ቸርነትሽን ፈጽሞ ያደርግልኝ አሜን። ሰላም ለአብራኪክ እመቤቴ ማርያም ሆይ ለእግዚአብሔር ብጽዕት አድርገ ወደ ቤተ መቅደስ ባስገቦሽ ጊዜ ለልዑል ምስጋና ለተንበረከኩ ጉልበቶች ሰላምታ ይገባል። ድንግል ሆይ የእንቁ ድንጊያ መርበር ነሽ። ሀጣን ከታላቅ የደስታ አደባባይ በተሰደዱ ጊዜ ምርኮ እሆንሽ ዘንድ ከእነሱ ተለይተሽ አስቀርኝ። ሰላም ለአእጋሪክ እመቤቴ ማርያም ሆይ የይሁዳ ክፍል ሀገር ከምትሆን ከቤተልሔም እስከ ምድረ ግብፅ ድረስ በሩጫ ለደከሙ እግሮች ሰላምታ ይገባል። ድንግል ሆይ ነደሳት የማያቃጥላት በነበልባል ያጌጥሽ ነሽ። በጭንጫ ላይ በታነጸ ፎቅ ለመኖር እችል ዘንድ በእውቀት ከፍ ከፍ አድርጊን፣ እንዳልወድቅም ደግፍኝ። ሰላም ለሰኮናኪ እመቤቴ ማርያም ሆይ ለእግር ተረከዚ ሰላምታ ይገባል። በመንገድ ላይ ድጥ አድጠውምና ድንግል ሆይ ለኖ የቃል ኪዳን ምልክት ቀስተ ደመና ነሽ። እናት ለሕፃን ልጇ እንደምታደርግለት በጣፈጠ ሽቱ አጣፍጠሽ ጤንነትን ስጪኝ። ሰላም ለመከየዴኪ እመቤቴ ማርያም ሆይ ብዙ መከራ ላገኛቸው ጫማዎች ሰላምታ ይገባል። ከነፍስ ገዳዮች ከሄሮድስ ወታደሮች ፍርሃት የተነሳ ያለ ጫማ በእሾክና በበረሃ ረመውጫ ላይ ተጉዘዋልና ጽዮን ሆይ እውነተኛ የእግዚአብሔር ቃል አስርቱ ቃላት የተጻፉበትን የሙሴ ታቦት ጽላት ነች። ጊደሮች እርግቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፍጻሜ አፈቅርሻለሁና ረድኤትሽ አይለየኝ። ሰላም ለአጽብኢኪ እመቤቴ ማርያም ሆይ ስድስቱና አራቱ ተደምሮ አስር ለሚሆኑ ለእግር ጣቶች ሰላምታ ሰላም ላለው ድንግል ሆይ ንጽሕት የመሰዊያ መንበር የተባልሽ ነሽ። አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረሽልኝ። ሰላም ለአጽፋረ እግርኪ እመቤቴ ማርያም ሆይ በመንፈስ ቅዱስ ለተጌጡ የእግር ጥፍሮች ሰላምታ ይገባል። እንሶስላ ሞቀው ማጌጥን አልፈቀዱምና ድንግል ሆይ የነዊ ልጅ የኢያሱ የመታሰቢያቸው ሐውልት ነሽ። ከአዳኝ አውሬ በዳቢሎስ ግፊት እንዳልወድቅ ደግፍኝ። ቀድሞ በእናቴ በሔዋን ላይ ታላቅ መከራ ያመጣባት እሱ ነውና። ሰላም ለቆሜኪ እመቤቴ ማርያም ሆይ በነጭ ዳርቻ እንደ በቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል። ድንግል ሆይ ልመናዬን ትሰሚ ዘኝ እማልድሻለሁ። ወደታች እንዳልወድቅ ወደ ላይ አውጭኝ። በረራ የበለጸገ እንዳንቺ አላገኘምና። ሰላም ለመልክኪ እመቤቴ የማርያም ሆይ እንደ ፀሐይ ለሚያበራው መልክ ሰላምታ ይገባል። የጸዳሉ ብርሃን ሁልጊዜ አይጎድልምና ድንግል ሆይ የፍቅር ባለቤት ሰላም ወዳጅ ነሽ። ፍጹም የሆነ ብርሃን የተመላ ፊትሽ ይግለጥልኝ። ማንም ሊሰማው የማልፈልገው የማሳስብሽ ነገር አለና። ሰላም ለጻተ ነፍስኪ እመቤቴ የማርያም ሆይ ያለ መጨነቅና ያለ ጻዕር ከስጋዋ ለተለየሽ ነፍስ ሰላምታ ይገባል። አነዋወሯን በልጅሽ ቀኝ ጎን በክብር ነው። ድንግል ሆይ ከፈጣሪ ዘንድ የባለሟልነትን ግርማን የተጎናጸፍሽ ነሽ። በረድኤትሽ ሰውነቴን ከድካሟ አስፈሪያት
ክብሯም ኃይሏም ከደጋግ አባቶች ክብር ኃይል ያነሰ ይሁን። ሰላም ለበደነ ስጋኪ መቤት የማርያም ሆይ እንደ እንቁ ለከበሩ በደን ስጋ ሰላምታ ሰላም ላለው ከወርቅና ከብር ይልቅ የተለየ የጥራት ባህሪ አለውና ድንግል ሆይ የወይን ተክል ቦታዬ ነሽ እኮን ለገናናው ስምሽም ያቀረብኩት አነስተኛ ምስጋና በምድር እንዳይቀር ወደ ሰማይ አሳረግልን። ሰላም ለግንዘተ ስጋኪ እመቤቴ ማርያም ሆይ ዋጋው እጅግ ብዙ በሆነና መዓዛው በሚጣፍጥ ሽቱ በሐዋርያት እጅ ለተገነዘው ንጹሐ ስጋሽ ሰላምታ ይገባል። ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብርክት ልጅሽ እመቤቴ ሆይ ቸርነትሽ እንደ ጡት ሆኖ አሳደገኝ ዘንድ አንቺን እንደ እናት አባት አድርጌሻለሁ። ሰላም ለመቃብርኪ እመቤቴ ማርያም ሆይ ጌቴሰማኒ ለምትባል መካነ መቃብር ሰላምታ ይገባል። ይችም ለኢየሩሳሌም አቅራቢያዋና አብዛዧ ናት። ድንግል ሆይ እርግብ በመንግስተ ሰማይ የተባልሽ ትመሰገኛለሽ። የስጋሽ ማረፊያ ለሆነች ጌቴሰማኒም ከሰባ የሽቱ አፈር ከአፌር የወርቅ ሐውልት ይቀርበላታል። ሰላም ለመቃብርኪ እመቤቴ ማርያም ሆይ አሁንም በኢየሩሳሌም አውራጃ ለምትገኘው መካነ መቃብር ሰላምታ ሰላም ላለው ይኸውም ስሟ ጌቴሰማኒ ይባላል። ድንግል ሆይ በመንፈስ ለተጨነቁትና በሐሳብ ለደከሙት የእረፍት ቀናቸው ነሽ። ብርሃነ ቅዱሳን የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ በአንቺ ላይ ባደረገ ጊዜ ልዑል ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደች። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ስጋሽ ሰላምታ ይገባል። ይኸውም ህብሩ ሊመረምሩት የማይቻል እንቁ የታነጸ ህንፃ ይገኝበታል። ድንግል ሆይ የማቅና የጨርቅ ያይደለ የብርሃነ ድንኳን ነሽ። የክረምት ዝናም ቀለም ሰማያት ወረቀት ቢሆን ምስጋናሽ ተጽፎ የሚያልቅ አይደለም። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ አሁንም የንጉሥ ይሁዳ ልጅ ሆይ ከመሬት ወደ ሰማይ ላረገው ስጋሽ ሰላምታ ይገባል። የክህነቱ ሀብት መገኛ የወንድሙ የሌዊ ልጅ ሆይ ላንቺ ክብር ይገባሻል። ድንግል ሆይ መዓዛሽ የጽጌረዳ ሽታ ይበልጣል። የምድር ስፋት በሰሌዳ መልክ ቢዘጋጅም እያደረ አዲስና እንግዳ የሚሆን ምስጋናሽ ፍጡር ጽፎ ሊጨርሰው አይችልምና። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ በምስራቃዊ ተክለገነት መካከል የብርሃን ድንኳኖች ወደ ተተከሉበት ለአረገ ስጋሽ ሰላምታ ይገባል። ድንግል ሆይ በሁሉ አንደበት መመስገን የተገባሽ ስለሆነ በሰማይ ካሉ መላእክትና በምድርም ከሚኖሩ ደቂቀ አዳም ሁል ጊዜ ምስጋና ቀርብልሻለሁ። ሰላም በዝንቱ ቃለ ማህሌት እመቤቴ ማርያም ወይ በዚህ የምስጋና ቃል በዚህ የይባቤ ድምፅ የሚያመሰግንሽ ሰው መከራ ባገኘው ጊዜ ፈጥነሽ ድረሽለትና አይዞ አለው ልበዩ። ድንግል ሆይ ክርስቲሎቤ የተባለ እንቁ ፈርጥነሽ ስነ ምግባረሽም ከከርቤ መዓዛ የተለየ ነው። ማኅፀንሽ ነባቢነት ያለውን የሽቱ አበባ አስገኝቷልና ስብሐት ለኪ እመቤቴ ማርያም ሆይ በራስ ጸጉሬ ቁጥር አመሰግንሻለሁ፣ በአጥንቶቼም ቁጥር አመሰግንሻለሁ። ድንግል ሆይ በሚታየውና በሚዳሰሰው ሁሉ ቁጥር አመሰግንሻለሁ። ንግሥት ሆይ በሚታየውና በማይዳሰሰው ሁሉ ቁጥር ሰላም ላለው የድንግልናሽን ምስጋና አፌ ሁል ጊዜ ይናገራል እስከ ዘለዓለሙ አሜን። ያቀረብነውን ጸሎት ልመናችንን ድንግል ተቀበይን። ስናነብ ሳነብ የጎደለውን የነጠበውን በአፈ መላእክት ሞልተሽ አሳርጊልን ተቀበይን። ድንግል ማርያም ሆይ ከልጅሽ ጋር አስታርቂ። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን አስመልሽልን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድና በስደት ዓለም ያሉትን ሁሉ ህሙማን ሁሉ ፈውሽልን። የታሰሩትን አስፈችልን። ማህበራችንን ጠብቂልን። በዚህ ጸሎት ልመና የታመሙትን ሁሉ ፈውሽልን። እንዲህም ብለን ቅዱስ ልጅሽ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምን
እንደምንል፣ አቤቱ ወደ ፈተና ታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። የአምላካችን ስም የተመሰገነውን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች ሁላችሁም አንዴ ቆም ብላችሁ ይህንን ቅዱስ ቃል ለምእመናን ሁሉ ሸር አድርጉ። እንደዚሁም ደግሞ ላይክ ያላደረጋችሁ ላይክ እያደረጋችሁ ጸበል ጸዲቁን ለሁሉም እንድታደርሱ በድንግል ማርያም ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 21 የሚነበበውን በስላሴ ስም አነብላችኋለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 በዚህ ቀን አምላክን በሥጋ የወለደች የእመቤታችን ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለ እኛ ሁል ጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። የሕይወት የድህነት ወደብ ትሆነን ዘንድ እርሷን እናቱን ለሰጠን በረከቱም በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። በዚች ቀን ቅድስት ሄራነ የስሟ ትርጓሜ ሰላም ፍቅር የሆነ ለንጉሥ ሉኪያኖስ ልጅ ምስክር ሆና ሞተች። እርሱም አባቷም ያማረ አዳራሽን ሰራላት፣ መስኮቶቹንም 8 አደረገ፣ ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት፣ የወርቅና የብር የሆኑ ሳህኖችን ጽዋዎችን አዘጋጀላት። የሚያስተምራትንም አንድ ሽማግሌ ሰው አደረገላት። ከዚህ በኋላ በዚያች አዳራሽ ውስጥ አኖራት። ለሚያገለግሏት 3 አገልጋዮችን በእርሷ ዘንድ አድርጎ ደጃፎቿን በላያ ዘጋ። መምህሯም በውጭ ሆኖ ያስተምራታል። እድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ እርግብ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዷም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሷ ጋር አክሊል አለ። በማዕዷም ላይም አኖረው። ደግሞ ቁራ መጣ፣ ከእርሷ ጋር ከይሲ አለ። በማዕዷ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተረጎመላት፣ እርግብ የሕግ ምልክት ናት፣ የዘይትም ቅጠል የክርስትና ጥምቀት ናት፣ ንስርም ድል አድራጊነት ነው፣ አክሊልም ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው፣ ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ተጋዳይ ትጋደይ ዘንድ አለሽ አላት። ከዚህም በኋላ ይጎበኛ ዘንድ አባቶ ወደ እርሷ መጣና፣ ልጄ ሆይ ከመንግሥት ታላላቆች ለአንዱ ላጋባሽ እኔ እሻለሁ አላት። እርሷ ግን ከልቦናዬ እስትመማከር 3 ቀኖችን አባቴ ሆይ ታገሰኝ ላመለሰችለት። አባቷም በሄደ ጊዜ በጣዖታቱ መሰዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጡላት ዘንድ ለመነቻቸው። እነርሱ ምንም ከቶ አልመለሱላትም። ከዚህ በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዝሙርት አንዱ ወደ አንቺ አገር ይመጣል፣ እርሱም የክርስትና ጥምቀትን ያጠምቅሻል። በማግስቱ ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በ3ኛውም ቀን እንደ ቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማምን ክርስቲያን ነኝ። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማው መካከል አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲረጋግጧት አዘዘ። ወታደሮቹም ንጉሱም አባቷ እንዳዘዘ አደረጉባት። ግን ምንም ክፉ ነገር ከቶ አልደረሰባትም። ይህንን ድንቅ ስራ አባቷና እናቷ በአዩ ጊዜ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ።
መንግስታቸውም ተተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ያለ ንጉስ ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸው ያዘ። ቅድስት ሄራንንም ይዞ አሰቃያት። ከዚያም አንበሶች እባቦችን በላዩ ሰደደ፣ ምንም አልቀረባቸውም። ሁለተኛም በመጋዝ መገዛት በአንገቷም ውስጥ ታላቅ ድንጋይ አስሮ ከባህር ጣላት። የክብር ባለቤት ጌታችን ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህ በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቿ ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቿና ከሀገር ሰዎች ብዙዎች ተጠመቁ። ከዚህ በኋላ ከሃዲው ንጉሥ ኑማርያኖስ የቅድስት ሄራንን ዜናዋ ሰማ። ወደ እርሱም አስቀርቦ ቀላኒካ ወደሚባለ አገር ወሰዳት። በዚያን ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የናህስ በርሜል ውስጥ ዘጋባት። የክብር ባለቤት ጌታችን ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና ወጣት። ከዚህ በኋላ ኑማርያኖስ ሞቶ በእርሱ ፈንታ ሳፎር ነገሰ። እርሱም የቅድስት ሄራንን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስን ከሞት አስነሳት። ንጉሱም ሳፎርም በአየ ጊዜ እጅግ አደነቀ፣ ሰገደላት፣ በጌታችን ኢየሱስ አመነ። ከእርሱም ጋራ ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህ በኋላ በዚያችም አዳራሽ ውስጥ አባቷና እናቷ አረፉ። እርሷ ግን አምላካዊ ኃይል ተሸከመቻት፣ ወደ ኤፌሶን አገርም አድርሳት። በዚያ ታላላቅ የሆኑ ድንቅ ተአምራቶችን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቀላኒካና በቁስጥንጤንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደች ክርስቶስ ሄደች። የድልና ሰማዕት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከቅዱሳኑ በረከት እንዲያሳትፈን ማህበራችን እንዲጠብቅልን ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና ታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰረን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ ድምፅ የምትሰሙ ሁላችሁም በቅድስት ሥላሴ ስም ሼርና ላይክ እያደረጋችሁ ለምእመናን እንድታደርሱልን በክርስቶስ ስም ሁላችሁንም እንጠይቃችኋለን። አገልግሎት የጋራ ስለሆነ ይህን ባረጋችሁ ቁጥር ቅዱሳን ደግሞ በእናንተ ሕይወት ውስጥ የሚያስፈልጋችሁን ነገር ያደርጉላችኋል። እንዲሁም ደግሞ እግዚአብሔር ያደረገላችሁን ሪከርድ እያደረጋችሁ ላኩልኝ። እኔ ሁሌም እንደማቀርበው አቀርብላችኋለሁ ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። እንዲሁም ደግሞ ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ለክብር መስቀሉ። ይቆየን። እናታለኝ የምታብስንባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እናታለኝ የምታብስንባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያና ሔዋን ሰጣኝ አምባ መጠጊያና ከጥፋቷ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ የአምላክ እናት ምልጃሽ ሆኖኝ ክብሬ
በይወታለው ትልቁን ተሻግሬ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምከበለሱ ፍሬ ራቆቴን ብቆም ማፍሬ ልብሴን ይዘሽ ወደኔ መተሻል ደጓ እናቴ ቤቴን አድቅመሻል ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ። እጅግ አረጌ ማሳሰብ ወዶ ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህ ቁጥር መላክ ለምትፈልጉ እንደዚሁም የዚህ ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥር 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።